ዶክተር ቢናሚ ዮሐንስ ባላለው በቀዶ ህክምና ክፍል ቅዱስ ጳውሎስ ሚሊኒየም ሆስፒታል ሰራለሁ። ኪንታሮት የምንለው ያው ሁሉም ሰው ላይ የሚኖሩ የደም ስሮች ናቸው። ሁሉም ሰው ላይ እንደ ማንኛውም ሰው ላይ እንደ ኖርማል ነገር የሚገኙ ናቸው። ነገር ግን እንደ ህመም የሚቆጠሩት ወደ ታች ዝቅ ብለው ምልክት ሲያሳዩ ብቻ ነው። እዛ ውጪ ግን ሁሉም ሰው ላይ ሶስት ቦታ ላይ ያሉ ኖርማል የሆኑ የሰውነት ክፍሎች ናቸው፣ ደም ስሮች ናቸው። በብዙ የታወቀውና እንደ አንድ አጋላጭ ነገር የታወቀው የሆድ ድርቀት ነው። ድርቀትን የምንከላከለው አንደኛው በቂ የሆነ ፈሳሽ መጠጣት ነው። በቂ የሆነ ፈሳሽ ማለት ምንድን ነው? ሰውነታችን በቀን እስከ 2.5 ሊትር ያስፈልገዋል። ያንን በምንጠጣበት ጊዜ አብዛኛው ውሃ ሰውነታችን ተጠቅሞ በሰገራ በኩል ነው የሚወጣ፣ በሽንትና በሰገራ ነው። ስለዚህ ሰውነታችን ውስጥ የሚፈጠረው ሰገራ እየለሰለሰ በሄደ ቁጥር ማስማጡን ይቀንሳል። ኢንፋክት ሰውነት ምንድን ነው የሰገራ ድርቀትን ስንከላከል ሄሞሮይድን ብቻ ወይ ኪንታሮትን ብቻ ሳይሆን የፊንጢጣ መላጥንም አብረን እንከላከል። በተለይ ደግሞ ከሶስት ደቂቃ በላይ የምንቆይ ከሆነ እያስማጠን ደም ስሮቹ ወደ ታች እየወረዱ እየተነፋፉ ምልክት እንዳያሳይ ሊያደርግ ይችላል። ሌላው ደግሞ አብሮ የሚመጣው ነገር ምንድን ነው? ሰገራ በመጣ ሰዓት ሬጉላር የሆነ የሽንት ቤት የሚጃ ሰዓት መኖር ያስፈልጋል። ጠዋት ተነስተን የምንሄድ ከሆነ ሁሌም ቢሆን ጠዋት መሄድ አለብን። ከዛ ውጪ ምንድን ነው ያላስለመድነው ሰዓት ከሆነ ሰገራ ሰውነታችን ውስጥ በተለይ ደግሞ ትልቁ አንጀት ውስጥ በቆየ ቁጥር እየደረቀ ነው የሚሄደው። ውሃ ውስጥ ያለውን ውሃ እየሳበው የመጠጠው አንጀታችን እየደረቀ ነው የሚሄደው። ሰገራ እንደመጣ በተሰማን ሰዓት ሄደን መቀመጥ ያስፈልገናል ማለት ነው። ጊዜ ባሳለፍን ቁጥር እየደረቀ ነው የሚሄደው። ሌላ ደግሞ ማድረግ ያለብን በቂ የሆነ ኤክሰርሳይዝ ማድረግ። ኤክሰርሳይዝ ማድረጉ ምንድነው ጥቅማችን? አንደኛ ሬጉላር የሆነ ወይ ደግሞ ሁሌም ዩኒፎርም የሆነ ምንድነው የአንጀታችንን እንቅስቃሴ ይቆጣጠርልናል። ስለዚህ ድርቀትንም በአጠቃላይ እየተከላከልን ነው ማለት ነው። ሌላ ደግሞ ማድረግ ያለብን ምንድነው የምንመገባቸው ምግቦች ብዙ ፋይበር ወይ ደግሞ በተለምዶ ያው ቃጫ የሚለው ነገር ያለው ነገር፣ በተለይ ደግሞ ጎመን። እነዚህ ነገሮች ጥቅማቸው ምንድነው? እነሱን በበላን ቁጥር በሰውነታችን አይፈጭም፣ ቫይታሚኖችን ይወስዳል፣ ቀሪውን ትልቁ አንጀት ያወጣዋል። ስለዚህ አንጀታችን ውስጥ ሰገራ የመቆየት ሂደቱን ይቀንሰዋል። ከበላን በኋላ የሚጠቀመውን ይጠቀማል፣ የሚቀረውን ሴሉሎስ የምንለውን ወይ ደግሞ ፋይበሩን ያወጣዋል ማለት ነው። የመከላከያ መንገዶቹ እነዚህ ናቸው። ሄሞሮይድ ከህክምናው በተጨማሪ የታካሚው የህመምተኛው ለራሱ የሚያደርገው ጥንቃቄ ትልቅ እንትን ነው፣ ትልቅ አስተዋጽኦ አለው። ስለዚህ ሐኪም ጋር መጥቶ ኦፕሬሽንን ብንሰራለት የመምጣት እድሉ በጣም ከፍ ያለ ነው። ሰውየው የአመጋገብ ስርዓቱን፣ ሽንት ቤት የሚሄድ ስርዓቱን፣ ሌሎች ነገሮችን ማያስተካክል ከሆነ የመምጣት እድሉ በጣም ከፍ ያለ ነው። ስለዚህ አመጋገባችንን ፈሳሽ መውሰድ አለብን። አትክልቶችን፣ ፍራፍሬዎችን ማብዛት አለብን። ሁሌም ቢሆን በመደበኛ ሰዓት ሽንት ቤት መሄድ አለብን።